Ustazi, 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 ayyabu, ayyabu, gana anta almasli halkanya, kassa tokkar kubinya, fitih garta, kassa tahra kanya, baka anta almasli halkanya, gana sazan kanya, ustazi, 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 anta almaslah alkayyib ya nurh yatada አሁን ተረዳሁኝ ያኔ እንዳበደ በዱላ በታርቸር እንዲካስከደደ የሰው ልጅ ክብር ንቆ ካዋረደ ስጋ እንዳየጉና እንደምህን እየጠጡ ወንጀለኛ ሆነው ንጹሐን ሲቀጡ ጊዜው ቢረዝምም የትም አያመልጡ አቡኪ አቡኪ ወንድሜ የእስልምና ብርሃን ሁኔታህን አይተን ሁላችን አነባን አንተ እድለኛ የጀነት ሙሽራ ኑርህን ገፈፉት ባልሰራው ስራ አንተ እድለኛ የጀነት ሙሽራ ኑርህን ገፈፉት ባልሰራው ስራ እኔ ባስሆንኩኝ ባንተ እንድኮራ ኡስታዚ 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 ሰላምን አስፍኑ ጎረቤት አክብሩ ብለህ በመስበክ ስቃዩ ስሩ ያልበቃ ብሎ አሰት ማስመስከሩ ጀሊሉ ያውቃል ሁሉንም አብሽሩ እኔ እኔ ልጎሳቆል እኔ ልኮራመት በግፍ አሰቃየው ባልፈጸምከው ጥፋት መላይካው ሁሉንም መዝገብ ላይ አስፍሯል እንዳንተ አይነቱ ላኬራ የለፋ ምን ሲሆን ይፈራል ጆሮዬን አልሰጥም ለአገር አሉባልታ ሁሌ መሚሬን የኢስላም አለኝታ ዱንያ የማይገርም ቢሳብብህ ቃታ ለወያኔ ካድሬ ምንም ሳትረታ እውነት ባንተ ኮራሁ አገኘው እርካታ ሚሊዮን ሙስሊሞች ሆነም ባንተ ቦታ አንተ ምን ባታ እኛ እንመታ ስቃዩን በቀመስን እኛ ባንተ ፋንታ ድሉ የሙስሊም ነው በላሁንም በርታ ድሉ የሙስሊም ነው በላሁንም በርታ ኡስታዚ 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 ኡስታዚ